YouTube በ1000 ሰብስክራይበር ስንት ከፈለኝ? ስለዚህ ነገርም የዩቲዩብ ቻናሌ ኮሚኒቲ ፖስት ላይ ፖል ራን አድርጌ ነበረ። በጣም ብዙ ሰዎች ተሳትፏቸዋል። ከ1400 በላይ ቮቶች አሉ። ከ$10 እስከ $50 የሚለው እንግዲህ ትልቁን ቦታ ይዟል። ከ50 እስከ $100 የሚለው 20%፣ ከ$100 እስከ $500 የሚለው 9%፣ ከ$500 በላይ የሚለው ደግሞ 8% ይዟል። በእርግጥ ዩቲዩብ የሚከፍለው በሰብስክራይበር ብዛት ሳይሆን በቪው እና በሌሎች ጉዳዮች ላይ ነው ዲፔንድ የሚያደርገው የምታገኙት ገንዘብ ማለት ነው። ግን እዚህ ጋር ቢበዛ በ1000 ሰብስክራይበር ያልኳችሁ ጀስት በ1000 ሰብስክራይበር ሊገኝ የሚችለው ቪው እንድትገምቱና ምን ያህል ፔመንት ሊኖረው ይችላል የሚለው ራፍ የናንተን ግምት ማወቅ ስለፈለኩኝ ነው። ይሄ ዩቲዩበርስ ቻናል እንግዲህ ሞኔታይዝድ የሆነው ጁን 11 ቀን ነው። ከዛ ቀን ጀምሮ ጁን እስከሚያልቅ ድረስ ማለት ለ21 ቀን ምን ያህል ፔመንት እንዳገኘሁኝ በሙሉ አሳያችኋለሁ። በእርግጠኝነት ዩቲዩብ መጀመር የምትፈልጉ ሰዎች ይህንን ቪዲዮ በደንብ ተከታተሉት። እንዲሁም ደግሞ ሌሎቻችሁም ዩቲዩብ ምን ያህል ይከፍላል እስከምን ድረስ ሊሰራ ይችላል የሚለውን መገመት ለምትፈልጉ ሰዎች እንግዲህ በአዲስ ቻናል ማለት ነው በደንብ ይሄን ቪዲዮ ተከታተሉት። መቼም ያው ዩቲዩብ ኤንጂኦ አይደለም። ስለዚህ ዩቲዩብ ከሆነ ቦታ ገንዘቡን አምጥቶ ነው የሚከፍለን። ዩቲዩብ ከየት አምጥቶ ነው የሚከፍለን ያንን ገንዘብ? የዩቲዩብ ቢዝነስ ሞዴል እንዴት ነው የሚሰራው? በዚህ በኩል አድቨርታይዘሮች ይኖሩናል ወይም አስተዋዋቂዎች ማለት ነው። አድቨርታይዘሮች ደግሞ የሆኑ ቪወሮችን ይፈልጋሉ፣ የሆኑ ተመልካቾችን አይደል? ማስታወቂያ መቼም ዝም ብሎ አየር ላይ አይሰራም፣ የሆነ ተመልካች ይፈልጋል። ዩቲዩብ ደግሞ የእናንተን ቪዲዮዎች ይወስድና ማስታወቂያ የሚሰሩ ሰዎች ወይም አድቨርታይዘሮች የእናንተ ቪዲዮዎች ላይ ማስታወቂያዎችን እንዲያስተላልፉ እድልን ያመቻቻል ማለት ነው። በአጭሩ ዩቲዩብ የቪዲዮ ደላላ ነው ማለት ነው፣ ብሮከር ነው ወይም ኤጀንሲ ልትሉትም ትችላላችሁ። ስለዚህ ቪወርንና አድቨርታይዘርን ነው የሚያገናኘው። ሁለቱን ለማገናኘት ደግሞ የእናንተን ቪዲዮ ይጠቀማል ማለት ነው። ያንን ሲያደርጉ አድቨርታይዘሮቹ ወይም ካምፓኒዎቹ ለዩቲዩብ የሆነ ያክል ፔመንት መክፈል አለባቸው፣ ያው በነፃ ስለማይሆን ማለት ነው ማስታወቂያ። ስለዚህ ዩቲዩብ ያንን ፔመንት ይቀበልና ከእናንተ ጋር ሼር ያደርጋል ማለት ነው። ዩቲዩብ 45% ይወስዳል፣ እናንተ ደግሞ 55%ቱን ትወስዳላችሁ ማለት ነው። አድቨርታይዘሮቹ ወይም አስተዋዋቂዎቹ በ1000 ቪው ለዩቲዩብ የሚከፍሉት ክፍያ ሲፒኤም ይባላል። ዩቲዩብ ደግሞ ያንን ክፍያ ከተቀበለ በኋላ በ1000 ቪው ለእናንተ የሚያስተላልፍላችሁ ፔመንት አርፒኤም ይባላል። ስለዚህ በ1000 ቪው የተለያዩ ቻናሎች የተለያየ አርፒኤም ይኖራቸዋል፣ የተለያዩ ቪዲዮዎችም የተለያየ አርፒኤም ይኖራቸዋል። ይህንን የሚወስነው ምንድን ነው? ማስታወቂያን የሚያስተላልፉት ካምፓኒዎች ለዩቲዩብ የሚከፍሉት ክፍያ ነው ማለት ነው። ለምሳሌ አንድ የቺፕስ ማስታወቂያ ዩቲዩብ ላይ ሲተላለፍ እና አንድ የባንክ ማስታወቂያ ዩቲዩብ ላይ ሲተላለፍ ለዩቲዩብ የሚከፍሉት ክፍያ እኩል አይደለም፣ ይለያያል። ባንኮቹ ሞስት ፕሮባብሊ ከፍ ያለ ፔመንት ይከፍላሉ። ስለዚህ በሱ ተነስቶ ሲፒኤሙ በጣም ልዩነት ይፈጥራል ማለት ነው። ለምሳሌ ሜክ መኒ ኦንላይን ላይ የሚሰሩ ቪዲዮዎች ላይ የሚያስተዋውቁ ማስታወቂያዎች ሲፒኤማቸው ከ10 እስከ $50 ሊደርስ ይችላል። ግን ደግሞ ለምሳሌ የቺፕስ እንዳልኳችሁ ወይም ኢንተርቴንመንት ቪዲዮዎች ላይ ወይም የዘፈን ቪዲዮዎች ላይ ደግሞ ወረድ ያለ ማስታወቂያዎች ናቸው። ያ ማለት ሲፒኤማቸው $3፣ $4፣ $2 ሊሆን ይችላል። ስለዚህ እሱን አካፍሎ ዩቲዩብ ለእናንተ አርፒኤም ሲሰጣችሁ፣ ስለዚህ በጣም ወረድ ያለ ፔመንት ይደርሳችኋል ማለት ነው። ስለዚህ ከቻነል ክፍያው የሚለያይበት ምክንያት የአርፒኤሙ ልዩነት ነው ማለት ነው። ስለዚህ አድቨርታይዘሮች ጋር የተያያዙ ጉዳዮች እና ከአርፒኤም ጋር የተያያዙ ጉዳዮች የምታገኙትን ፔመንት ልዩነት ይፈጥራል ማለት ነው። እኔ እንደምታውቁት በጣም ብዙ ዩቲዩብ ቻናሎች አሉኝ። አሁንም ራን እያደረጉ ያሉ ቻናሎች አሉኝ። አርፒኤማቸው በጣም ትላልቅ ልዩነት አለ። ረዥም ጊዜ ስለሰራሁኝ እኔ ብዙ ነገር ተምሬያለሁ። የትኛው አይነት ቪዲዮ ከፍ ያለ ፔመንት አለው፣ የትኛው አይነት ቪዲዮ ዝቅ ያለ አርፒኤም አለው የሚለውን በደንብ ለይቼ ስለማውቅ ማለት ነው። በእርግጥ ብዙ ዩቲዩበሮች ይሄንን ዲቴይል አይነግሯችሁም፣ እየደበቋችሁ ላይሆን ይችላል። ምናልባት እነሱም በደንብ ላይረዱት ይችላሉ ኬዙ። ስለዚህ በአጠቃላይ ገንዘብ ነክ የሆኑ ነገሮችን ቪዲዮ ስትሰሩ ዩቲዩብ ላይ ሞስት ፕሮባብሊ ባንኮች፣ ኢንሹራንሶች፣ የክሪፕቶ ካምፓኒዎች ወይም የመኒ ሜኪንግ ፕላትፎርሞች እናንተ ላይ ማስተዋወቅ ይፈልጋሉ። ስለዚህ የሚከፍሉት ፔመንት ከፍ ያለ ፔመንት ይሆናል ማለት ነው። ግን ለምሳሌ ዘፈን፣ ፕራንክ፣ ሪያክሽን፣ ኢንተርቴንመንት ዝም ብሎ ቀልዳቀልድ ጨዋታ ምናምን ነገር ከሆነ ደግሞ ዝቅ ያሉ ፕላትፎርሞች ናቸው እናንተ ላይ ማስተዋወቅ የሚፈልጉት ወይም ዝቅ ያሉ ካምፓኒዎች ናቸው። ስለዚህ ፔመንታችሁም አብሮ በጣም ዝቅ ይላል። ይሄ ማለት በ1000 ቪው እስከ $10 እስከ $20 ልዩነት ሊኖረው ይችላል። በጣም ብዙ ነው። በመቶ ሺዎች ስታባዙት ብዙ ልዩነት ይፈጥራል ማለት ነው ይሄ። ከዛም ባለፈ ደግሞ የኢትዮጵያውያን ዩቲዩበሮችን በጣም የሚያማርረው ጉዳይ ምንድነው? አድቨርታይዘሮች አሜሪካ ላይ ሲተዋወቅላቸውና ደከም ያሉ ሀገሮች ላይ ወይም ፑር ካንትሪስ ላይ ሲተዋወቅላቸው እኩል አይከፍሉ። ለምሳሌ ግራመርሊ የሚባለው ካምፓኒ ጥሩ ፔመንት ፔይ የሚያደርግ ካምፓኒ ነው። ግራመርሊ አሜሪካዊ ቪወር ሲሆን የሚከፍለው ፔመንት እና ኢትዮጵያዊ ቪወር ሲሆን የሚከፍለው ልዩነት በጣም የተለያየ ነው። ሊከፍሉት የሚፈልጉት ሞር ከፍ ላለ ሀብታም ሀገሮች ላይ የበለጠ ፔመንት ቢከፍሉ ይስማማሉ ወይም ደስተኛ ይሆናሉ። እንደምታውቁት ከአሜሪካ ለሚታይ አንድ ቪዲዮ በ1000 ቪው ብዙ $፣ ልናገኝ እንችላለን። ከኢትዮጵያ ለሚታይ ቪዲዮ ግን ምንም አይነት ፔመንት አናገኝም። ለዚህ ነው እቺን ነገር ብትጠቀሟት በጣም ደስ የሚለን፣ ምክንያቱም ቪዋችሁ ከአሜሪካ ይወለዳል ማለት ነው። አሁን ግን በምንሰራው ቪዲዮዎች ከኢትዮጵያ ለሚመጡ ቪዎች
ሊትራሊ ምንም አይነት ገንዘብ አናገኝም ሊትራሊ ማለት ነው። ለዛ ነው ባለፉት ጊዜያት እንግዲህ የኢትዮጵያ ቻናሎች በጣም ተጠቅመን ነበር። እናንተ ቢበዛ ማስታወቂያ ቢመጣባችሁ ነው። እየተጠቀማችሁ ከሆነና እየተዝናናችሁ ከሆነ ደግሞ ይሄንን ነገር ማድረግ አይ ቲንክ በጣም ቀላል ይመስለኛል። ብዙ ሰዎች ግን ያንን ለማድረግ ፈቃደኛ አይደላችሁ። ያው ኖርማል ነው። ኦኬ ዩቲዩብ ላይ ሞኔታይዝድ ለመሆን ምን ያስፈልገናል? የመጀመሪያው የሚያስፈልገን 1000 ሰብስክራይበር ነው። በላይፍ ታይማችሁ ወይም ቻናላችሁ ከተጀመረ ጊዜ ጀምሮ 1000 ሰብስክራይበር ሊኖረው ይገባል። ሁለተኛው የሚያስፈልጋችሁ ደግሞ 4000 ዋች አወር ነው። 4000 ሰዓት ዋች አወር የታየ 4000 ሰዓት ቪዲዮ ያስፈልጋችኋል ማለት። ስለዚህ ሞስት ፕሮባብሊ ቪዲዮአችሁ መጀመሪያ አካባቢ ቻናላችሁ ስትጀምሩ ሰብስክራይበሩንና ዋች አወሩን ባላንስ እያደረጋችሁ አብራችሁ መስራት ይጠበቅባችኋል። አሁን የሾርት አለ በ90 ቀን እስከ 10 ሚሊዮን ቪው ካገኛችሁ ሞኔታይዝድ መሆን ትችላላችሁ። ያ ግን ትንሽ አስቸጋሪ ነው። አንደኛ 10 ሚሊዮን ቪው ማግኘቱ ብቻ ሳይሆን ከዛ በኋላ ከሾርት የምታገኙት ፔመንት በጣም የወረደ ፔመንት ነው። ስለዚህ ሾርት ቪዲዮዎችን ሰጀስት አላደርግም እኔ በዩቲዩብ አድረቨኑ ለመጠቀም ካሰባችሁ ማለት ነው። ኦኬ ይሄ ቻናል እንግዲህ 1000 ሰብስክራይበር እና 4000 ዋች አወር የሞላው ጁን 10 ቀን ነው። ስለዚህ ከሱ ጀምሮ ያሉትን ዲቴይሎች ላሳያችሁ። ይሄ እንግዲህ ዩቲዩብ ስቱዲዮ ነው፣ ቻናላችንን ማኔጅ የምናደርግበት ዋናው ቦታ ማለት ነው። ስለዚህ አናሊቲክስ ውስጥ ልግባና ላሳያችሁ። ደግሞ ኤዲትድ የተደረገ ነው እንዳትሉ ይሄው ሪፍሬሽ እያረኩኝ ነው ማሳያችሁ። እንደምታዩት እንግዲህ ጁን ላይ እዚህ አካባቢ 700 ምናምን ቪው ነበር በየቀኑ ያለው። ከዛ እዚች ጋር አንድ ቪዲዮ ለቀኩኝ በዚህ አፕ በቀላሉ ዶላር መስራት የሚል ጌት ቱ ካሽ አፕ። ከዛ እዛች ጋር 4000 ቪው ገባ። ከዛ እንደምታዩት ጁን 10 11 እንደዚህ ይሄንን ይመስላል 5000 ቪው ምናምን ነው ያለው። ስለዚህ በዚህ ወር በአጠቃላይ 128000 ቪው አካባቢ አግኝቻለሁ ማለት ነው። በዚህ ጊዜ ውስጥ የሰራሁትን ረቨኑ ላሳያችሁ። ረቨኑ ጋር ስንመጣ እንደምታዩት ይሄ ቪዲዮ የለቀኩት ሞኔታይዝድ ከመሆኔ ከ2 ቀን በፊት ነው። ከዛ በኋላ እዚች ጋር ጁን 9 ላይ የመጀመሪያ ፔመንት $32 ነው የሰራሁት በአንድ ቀን ማለት ነው። ከዛ በኋላ $40፣ $32፣ 31፣ 29፣ 28 እያለ በዚህ መልክ ነበር የሄደው ማለት ነው። ይሄ እንግዲህ የመጀመሪያው 21 ቀን ከጁን 9 እስከ ጁን 30 የመጀመሪያው 21 ቀን የሰራሁት ነው። ቶታሊ በዚች ጊዜ ውስጥ የሰራሁት $748 ነው ማለት ነው። በ21 ቀን ውስጥ የሰራሁት በ128000 ቪው $748 ነው የሰራሁት። ምናልባት ትልቅ ሊሆን ይችላል። ስለ አርፒኤም እና ሲፒኤም ደግሞ ሳሳያችሁ ይሄው እዚህ ጋር ረቨን ውስጥ ገብቻ ያለው ክፍያ ከጀመረበት ቀን ጀምሮ ከጁን 9 እስከ ጁን 30 ብቻ ባረገው ፔመንቱ ትንሽ ከፍ ይላል። ይሄው $6 ከ47 ሳንቲም ይሆናል ማለት ነው ረቨኑ። ከዛ በኋላ ጁላይ ላይ አንድ ላሳያችሁ የምፈልገው ነገር ጁላይ ላይ እኔ ከቪፒኤን ከመዘጋቱ በፊትም ትንሽ አንዳንድ መንገራገጮች ገጥመውኛል። እዚህ ጋር ይሄው በቀን $37 ምናምን እያለ መጣ። $58 እዚህ ጋር በአንድ ቀን የሰራሁበት ነው። አፕወርክ ቪዲዮ የለቀኩበት ቀን 37 36 እያለ መጣና እዚህ ጋር የአፕወርክ ቪዲዮ የለቀኩበት ቀን ነው ጁላይ 5። እሱ ቀን ላይ $58 ነው የሰራሁት። ከዛ በኋላ እዚህ ጋር አንድ ችግር ገጠመኝ። እዚች ጋር እንደምታዩት ጁላይ 8 ላይ ድሮፕ ነው ያደረገው በአንድ ጊዜ ወደ $8። ምንድን ነው የተፈጠረው? ከዚህ በፊት የለቀኩት ቪዲዮ ነበረ። የዚህ ቻናል በጣም ትልቁ ቪዲዮ የነበረው ቪዲዮ ማለት ነው። ይሄ ቪዲዮ how to create PayPal account in Ethiopia የሚለው ቪዲዮ እንግዲህ 110,000 ቪው አካባቢ ነበረው። እሱ ቪዲዮ ሪሙቭድ ሆኖብኛል። ዩቲዩብ እሱን ቪዲዮ አስወግዶታል። ብዙ ሰዎች ጠይቃችሁኝ ነበር ለምንድን ነው እሱ ቪዲዮ የጠፋው ፔፓል እንዴት እንደምንከፍት ምናምንና እንደውም አንዳንዶቻችሁ ስካም ስለሆነ ምናምን መስሏችሁ ነበር። አይደለም። የተፈጠረው ነገር ምንድነው? የአንድ ሰው ኢሜል የአንድ ሰው ፓስፖርት ዲቴይል አሳይተሃል በሚል ነው ይሄ ቪዲዮ ሪሙቭድ የሆነው። ስለዚህ እሱን ፓርት እና ሌሎችም ከኢሜል ጋር ከፓስፖርት ጋር የተያያዙ ነገሮችን ከታድርጌ ቪዲዮን እዚህ ጋር ድጋሚ ለቀቄዋለሁ። ወደ 38,000 አካባቢ ደርሷል ማለት ነው እዚህ ጋር። ስለዚህ እዛ ጋር የተፈጠረችዋ ትንሽ መንገራገጭ የዚህኛው ቪዲዮ መጥፋትና ዩቲዩብም ያኔ ተርምስ ኤንድ ፖሊሲ ተላልፈሃል በሚል ለትንሽ ጊዜ ቻናሉ ሻዶ ባንድ ሆኖ ነበር። ከዛ በኋላ እንግዲህ ተለቋል ማለት ነው። እስኪ ስላይ ያንዳንዱ ቪዲዮዎች ደግሞ ላሳያችሁ። እስኪ በአርፒኤም ላድርገውና ላሳያችሁ። ስለዚህ እዚህ ጋር እንደምታዩት አርፒኤማቸው ሊስት ተደርጓል ማለት ነው። እዚህ ጋር እንደምታዩት አሁን እዚህ ጋር እንደምታዩት ትልቁ አርፒኤም ይሄኛው አርፒኤም ነው። የድሮፕ ሺፒንጉ ቪዲዮ ማለት ነው። ድሮፕ ሺፒንግ ፉል ኮርስ ቪዲዮ አርፒኤሙ $10 ነው። ስለዚህ በ1000 ቪው $10 ዩቲዩብ ይከፍለኛል ማለት ነው። ስለዚህ እዚህ ላይ 100,000 ቪው ቢኖረኝ
የ1000 በመቶ ማባዛት ነው ማለት ነው። ስለዚህ $1000 ይከፍለኛል ማለት ነው። ስለዚህ እነዚህ አርፒኤሞች እዚህ ጋር አሉ። እንደየቪዲዮ ይለያያል እንደምታዩት። አሁን እዚህ ጋር ለምሳሌ $1.49 ይላል። 5 ኮፒራይት ፍሪ ዌብሳይት። እዚህ ላይ ሞር ማስታወቂያዎች መስራት አይፈልጉም ማለት ነው እንደዚህ አይነት ቪዲዮዎች ላይ። ግን ለምሳሌ የድሮፕ ሺፒንግ ቪዲዮ ላይ በዚህ አፕ በቀላሉ ሜክ ማኒ ሜክ ዶላርስ ዊዝ ምናምን። አሁን እዚህ ጋር ሜክ ማኒ እዚህ ጋር ከቲክቶክ ወደ ፔፓል እንዴት ያለ ፔፓል መክፈል እንችላለን ምናምን የሚሉ ቪዲዮዎች ላይ ፔመንታቸው ከፍ ይላል ማለት ነው። ስለዚህ እንደዚህ አይነት ዲቴይሎች አሉ ቪው ቫይራል የሚወጣባቸው። እንደገና ደግሞ በየቪዋችሁ ከፍተኛ የሆነ ፔመንት የምታገኙባቸው የተለያዩ መንገዶች አሉ ማለት ነው። እስኪ ለሌላ ነገር ሳይሆን ጀስት ለኮምፓሪዝን አንድ ነገር ላሳያችሁ። ይሄ ቪዳይኪው ይባላል። ቪዳይኪው ላይ የተለያዩ ኮምፒቲተሮቻችሁን ማየት ትችላላችሁ። ለምሳሌ እኔ ኮምፒቲተርስ አቡጊዳ ሚዲያ፣ እዚህ ጋር ኢትዮ ኮምፒውተር ስኩል እና ደግሞ የዮናስ ሞ ቻናል 3 ኮምፒቲተሮቼ ናቸው ብዬ አስገብቻለሁ። እንደምታዩት ኢትዮ ኮምፒውተር ስኩል ወደ 111000 ሰብስክራይበር አለው። አቡጊዳ ሚዲያ ወደ 178000 ያለው፣ ዮናስ ሞ ወደ 36000 ያለው። እኛ ደግሞ አሁን 15000 ገብተናል። በሁለት ወር ባይዘው ከ1000 15000 ነው የገባ ነው። ግን እዚህ ጋር እንደምታዩት ኮምፒቲተሮቻችን ናቸው፣ ትላልቅ ቻናሎች ናቸው። እኔ አውቄ ነው ከትልቅ ቻናል ጋር ነው መፎካከር የምፈልገው። ራሴን ሞር ፑሽ እንዳደርግ የሚያደርጉኝ ከትላልቅ ቻናሎች ጋር ኮምፔር ራሴን ባደርግ ነው ብዬ ስለማስብ ማለት ነው። እንደሱም ሆኖ ግን እንደምታዩት እዚህ ጋር አሁን ዘ ላስት 30 ዴይስ ይሄ የምታዩት ቪው ነው። አቡጊዳ ሚዲያ 130000 ቪው አግኝቷል። ኢትዮ ኮምፒውተር ስኩል 120000 ቪው አግኝቷል። ዮናስ ሞ 118000 አካባቢ አግኝቷል። የኔ ቻናል ደግሞ እንደምታዩት 276000 ቪው አግኝቷል ማለት ነው። እንደምታዩት ከሌሎቹ ከትላልቅ ቻናሎች ይበልጣቸዋል ማለት ነው። ሰብስክራይበርም ብናይ ስቲል አቡጊዳ ሚዲያ 3000 አግኝቷል። ኢትዮ ኮምፒውተር ስኩልም 3000፣ ዮናስ ሞ 3600፣ የኔ ቻናል ደግሞ 9670 ሰብስክራይበር አግኝቷል። ኦልሞስት ወደ 3 እጥፍ ማለት ነው ሰብስክራይበር ያገኘ ነው ባለፉት 30 ቀናቶች ውስጥ ማለት ነው። ይሄ እንግዲህ ስተረጉሙት ወደ ገንዘብ ብዙ ልዩነት ይፈጥራል ማለት ነው። በትንሽ ቻናል በጣም ብዙ ነገሮችን መስራት ትችላላችሁ ማለት ነው። ግን እንዴት ይሄ ሊሆን ቻለ? በጣም አሪፍ የሆነ ፉል ኮርስ አዘጋጅቼላችኋለሁ። በውስጡ 6 ሞጁሎች አሉት። እንዲሁም ደግሞ አንድ በጣም አልቲሜት የሆነ ጠቅላላ ነገሮችን ሊያሳያችሁ የሚችል አንድ ሌላ ተጨማሪ ቦነስ ኮርስ አለው። እዚህ ውስጥ እኔ ፐርሰናሊ በየቻናሎች ላይ የምጠቀማቸው የተለያዩ ስኪሎች እና የተለያዩ ስትራቴጂዎችን አካትቼ ጨመቅ አድርጌ ያዘጋጀሁት ነው። ሞጁል 1 እንዴት አድርጋችሁ ኒች እንደምትመርጡ፣ ፕሮፊታብል የሆኑ ኒቾች እነማን ናቸው፣ እንዴት አድርጋችሁ ነው የተሻለ ገቢ ሊያመጡላችሁ የሚችሉ ኒቾችን የምትመርጡ የሚለውን ነው የሚያሳያችሁ። ሁለተኛው ሞጁል ደግሞ እንዴት አድርጋችሁ ኦፕቲማይዝ ማድረግ ትችላላችሁ ቻናላችሁን፣ ወይም ቻናላችሁን ከከፈታችሁ በኋላ እንዴት አድርጋችሁ በተቻለ መጠን ሰዎች ጋር እንዲደርስና ቫይራል መሆን እንዲችል እንዴት አድርጋችሁ የኦፕቲማይዜሽን ሴቲንጎችን የምታስተካክሉ፣ እንዲሁም ደግሞ የሎጎ አርት፣ የቻናል ባነር አርት፣ ስማችሁን እንዴት አድርጋችሁ ሴሌክት ማድረግ ትችላላችሁ የሚለውን ያሳየናል። ሶስተኛው ሞጁል ደግሞ እንዴት ቫይራል የሆኑ ቪዲዮዎችን ለመስራት ሜታዳታዎችን እንጠቀማለን። ኪወርድ እንዴት ነው መምረጥ ያለብን፣ ታግ እንዴት ነው መምረጥ ያለብን፣ ታይትሎች በምንመርጥበት ሰዓት ምን ምን ኮንሲደር ማድረግ አለብን የሚለውን ይይዛል። አራተኛው ሞጁል ደግሞ አጠቃላይ የቪዲዮ ፕሮዳክሽን ስቴፖችን ነው የሚያሳያችሁ። ታይትል እንዴት እንመርጣለን ወይም የቪዲዮ አይዲያ እንዴት እንመርጣለን፣ ከዛ በኋላ ስክሪፕት እንዴት እንጽፋለን፣ ከዛ በኋላ እንዴት ሪከርድ እናደርጋለን ኦዲዮአችንን፣ ቪዲዮአችንን፣ ከዛ ደግሞ በምን አይነት ቪዲዮ ኤዲተር ብንጠቀም በቀላሉ ቫይራል ልንሆን እንችላለን ወይም ደግሞ የሰዎችን ሀሳብ በቀላሉ መያዝ እንችላለን የሚለው ነው። አምስተኛው ሞጁል ደግሞ ተምኔል እና ታይትላችሁ እንዴት አድርጎ የሰዎችን ሳይኮሎጂ ሊይዝ ይችላል፣ እንዴት አይነት ተምኔሎችን ብንሰራ የበለጠ የሰዎችን ቪው እናገኛለን የሚለውን ነው። ስድስተኛው ሞጁል ደግሞ ሜኪንግ ፋን ቤዝ መስራት እና በዩቲዩብ ቻናላችሁ ገንዘብ መስራት እንዴት እንደምትችሉ ነው የሚያሳየው። ከአድረቨኑ ውጭ የተለያዩ ገንዘብ ማግኛ መንገዶች አሉ። ለምሳሌ ኮርሶችን መሸጥ፣ መርች መሸጥ ሊሆን ይችላል፣ አፊሊየት ማርኬቲንግ መስራት ሊሆን ይችላል። እነዚህን ሁሉ ነገሮች እንዴት አድርጋችሁ መስራት ትችላላችሁና በዩቲዩብ ቻናላችሁ በደንብ አድርጋችሁ እንዴት ብር መስራት እንደምትችሉ ያሳያቸዋል ማለት ነው። ስድስተኛው ሞጁል የመጨረሻው አልቲሜት ጋይድ ደግሞ በውስጡ 8 ፓርቶችን ይይዛል። እንዴት ኒች እንደምንመርጥ፣ እንዴት ኮምፒቲሽናችንን ሪሰርች ማድረግ እንደምንችል፣ እንዲሁም ደግሞ የተለያዩ ቦነስ ፓኬጆች አሉ። ቦነስ ፓኬጆች ማለት እናንተ ለዩቲዩብ ቻናላችሁ ልትጠቀሙባቸው የምትችሏቸው፣ ለምሳሌ እንደ ቢሮል ማግኘት የምትችሉባቸው፣ ሳውንድ ኢፌክት ማግኘት የምትችሉባቸው፣ ስለዚህ ቦነስ ፓኮችም እሱ ውስጥ አሉ ማለት ነው። ስለዚህ ይህንን ኮርስ መግዛት የምትፈልጉ ከሆነ ኢትዮጵያም ያላችሁ ውጭም ያላችሁ ዲስክሪፕሽን ላይ የመጀመሪያው መስመር ላይ አስቀምጬላችኋለሁ ወይም ደግሞ ኮሜንት ላይ የመጀመሪያው ኮሜንት ላይ ማግኘት ትችላላችሁ ማለት ነው።